እንደምን አረፈዳችሁ ሁላችሁም እዚህ ያላችሁ ከልብ እናመሰግናለን። የመንግስት ኮሚኒኬሽን አገልግሎት በተለያዩ ጉዳዮች ላይ አንዳንድ መረጃዎችን ለመስጠት ነው ዛሬ የተገናኘ ነው። እንደሚታወቀው በሰሜን ኢትዮጵያ በፌደራል መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት ተከትሎ የተለያዩ የሰብአዊ ድጋፍና የመልሶ ግንባታ ምርጫዎች በተለያዩ አካባቢዎች ላይ እየተከናወኑ ይገኛሉ። ከእነዚህ መካከል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የማድረሱ ተግባር አንደኛው ነው። ቀደም ሲል ከነበረው የአፋር አባላ ኮሪደር በተጨማሪ እንግዲህ ሰብአዊ ድጋፎችን ለማድረስ የሌሎች አማራጭ መንገዶችን ለመክፈት በተደረገው ጥረት ምክንያት በሰሜን ጎንደር በኩል ወደ ሽሬና አጎራባች ወረዳዎች፣ ከዛ በተጨማሪ በሰሜን ወሎ ቆቦ ወደ አላማጣና እንደዚሁ አጎራባች ወረዳዎች የሚያደርሱ ተጨማሪ የድጋፍ መስመሮች ተከፍተው ለሰብአዊ እርዳታ አቅርቦት ተደራሽ የማድረግ ስራ እየተከናወነ ይገኛል። ይህንን ለማስፈጸም የሚያስችሉ የዝግጅት ስራዎችም እየተከናወኑ ነው። ይህንኑ ተከትሎም የኢትዮጵያ አደጋ ስጋት አመራር ኮሚሽን በወሰደው እርምጃ የሰብአዊ እርዳታውን የሚያስተባብሩ 4 ቡድኖች ተዋቅረዋል። አፋጣኝ ድጋፎችን ለማድረስ እንዲቻል ማለት ነው። እነዚህ ቡድኖች እንግዲህ የቡድን 1 በሰሜን ወሎ ዞን በወልዲያ ቆቦ፣ አላማጣ፣ ኮረም፣ ዛታ እና ኦፍላ ከተሞች እንደዚሁ በዙሪያቸው የሚገኙ አካባቢዎችን የሚሸፍኑ የሰብአዊ ድጋፎችን በማስተባበር የሚሰራ ይሆናል። ቡድን 2 ደግሞ በሰሜን ጎንደር ዞን በደባርቅ፣ አዲ አርቃይ፣ ጸለምት፣ ሽሬ፣ ሽራሮ፣ አክሱም እንደዚሁም አድዋ ከተሞች እና ሌሎች በዙሪያቸው የሚገኙ አካባቢዎችንም የሚሰራጨው እርዳታ እንደዚሁም ድጋፍ የሚያስተባብር ነው። ቡድን 3 በዋግኽምራ ዞን በሰቆጣ፣ አበርገሌ፣ ኮረም እና በዙሪያቸው ሌሎች የሚገኙ ወረዳዎችንም የሚሸፍን የማስተባበር ስራ ያከናውናል። ቡድን 4 ደግሞ በደቡብ ወሎ ዞን በኮምቦልቻ ከተማ ከሚገኘው የኮሚሽኑ መጋዘን የሚጫኑ የእርዳታ እንቅስቃሴዎችና ሌሎችንም ስራዎችን የሚያስተባብር ሆነው ተዋቅረዋል። እንግዲህ ከሰላም ስምምነቱ ወዲህ በፈጣን ሁኔታ በመሰረታዊነት በተለይ የሰብአዊ ድጋፎችን ለማድረስ እነዚህ ቅድመ ዝግጅቶች ተከናውነው ከወዲሁም ወደ ስራ የተገባበት ሁኔታ አለ። በዚሁ መሰረት ከጥቅምት 20 እስከ ጥቅምት 27 ድረስ በኮሚሽኑ አማካኝነት በመጀመሪያ ዙር የሰብአዊ እርዳታ የምግብ አቅርቦት መካከል በሽሬ፣ በሽራሮ፣ በአክሱም፣ በአዲ ዳዕሮ፣ በአዲ ሀገራይ፣ አዲ ነብሪ፣ ሰለክለካ፣ አንዳጉና ከተሞችና በወረዳዎችም ጭምር እስካሁን ድረስ በድምሩ ለ108,000 ለሚሆኑ ዜጎች የምግብ ድጋፍ ለማድረግ ተችሏል። ወደ 16,100 ኩንታል የሚሆን ስንዴ ድጋፍ ተደርጓል። ከዛ በተጨማሪም ከ6,500 ኩንታል በላይ አልሚ ምግቦችም ድጋፉ በአስቸኳይ ለሚያስፈልጋቸው ዜጎች እንዲቀርብ ተደርጓል። በተመሳሳይም በራያ በባላ በራያ አላማጣና በኮረም ለሚገኙ ወገኖችም እንደዚሁ 43,200 በላይ ኩንታል ስንዴ እንዲሁም ደግሞ ከ7,300 ኩንታል በላይ አልሚ ምግብ በዚህ ደግሞ ተጠቃሚ የሆኑት ዜጎች ቁጥር ከ287,000 የሚሆኑ ዜጎች ናቸው። ይሄንንም ከወዲሁ ለማሰራጨት ተችሏል ማለት ነው። ይህ እንግዲህ እስካሁን በመጀመሪያው ዙር የተከናወኑ ስራዎች ናቸው። የሰብአዊ ድጋፎችን በጣም በአፋጣኝ ለሚያስፈልጋቸው ዜጎች የማድረሱ ስራ ከመንግስት ባሻገር መንግስታዊ ያልሆኑ ድጋፍ አድራጊ ተቋማት እንደዚሁም የሰብአዊ ተቋማትን በማስተባበር ጭምር ተጠናክሮ የሚቀጥል ይሆናል። ሌላው ከዚሁ ጋር ተያያዥ የሆነ ጉዳይ ለሰሜኑ ጦርነት የሰላም መፍትሄ ከስምምነት ላይ ከመደረሱ ወዲህ በተለይ በጦርነት ጉዳት የደረሰባቸውን አካባቢዎች መልሶ የመገንባቱና መሰረታዊ አገልግሎት እንዲያገኙ የማድረጉ ስራ ተጠቃሽ ነው። በዚህም ከነዚህ መሰረተ ልማቶች መካከል እንግዲህ የመብራት አገልግሎት አንደኛው ነው። በጦርነቱ በተለይ ከፍተኛ ጉዳት የደረሰባቸውን የመብራት ኃይል ማስተላለፊያ ማከፋፊያ ጣቢያዎችን በአፋጣኝ ጠግኖ ወደ ስራ ማስገባቱም ትልቅ ትኩረት ተሰጥቶታል። እስካሁንም የተወሰኑ የተሰሩ ስራዎችን ስንመለከት ከወልዲያ ወጣ ብሎ ዶሮ ግብር አካባቢ በተባለው ቦታ ተዘርፎ የተወሰደ የተንቀሳቃሽ የኃይል ማከፋፈያ ጣቢያ ነበረ። በሱ ምትክ አዲስ የማከፋፈያ ጣቢያ ግንባታ ተጀምሯል። የዚህ ስራ እየተፋጠነ ይገኛል። አሁን ላይ የግንባታው ሲቪል ስራ ከ99% በላይ ተጠናቋል። ኤሌክትሮሜካኒካል ስራው ደግሞ ከ30% በላይ በደረሰበት ወቅት ነበር እንግዲህ ሶስተኛው ዙር ጥቃት የተፈጸመ የነበረው። ያንን አሁን ሙሉ በሙሉ
ስራ እንዲጠናቀቅ ለማድረግም ሁሉም አካላት ከፍተኛ ርብርብ እያደረጉ ነው የሚገኘው። በነገራችን ላይ ይሄ ስራ ሲጠናቀቅ እንግዲህ ለወልዲያ ለቆቦ ተጨማሪ ኃይል የሚያስገኝላቸው ይሆናል። ከዛ በተጨማሪ ደግሞ ሐራ ገበያንና ጭፍራ ከተሞችን ጨምሮ ሌሎች በአፋር ክልል የሚገኙ ከተሞችን ከዚህ የማከፋፈያ ጣቢያ የኃይል አቅርቦት የሚያገኙ ይሆናል ማለት ነው። ሌላው አላማጣ ኃይል ያገኙ የነበሩ አካባቢዎችን እንደዚህ ዋል እንዲያገኙ ለማድረግ የመልሶ ጥገና ስራዎች እየተከናወኑ ነው። እዚህ ላይ የማከፋፈያ ጣቢያው እንግዲህ ከአሸጎዳ ከኮምቦልቻ ወልዲያና ከባህር ዳር በተዘረጉ መስመሮች ኃይል ያገኙ የነበረ ነው። ነገር ግን ከአሸጎዳ አላማጣ ያለው መስመር አሁን ላይ በምን መልኩ እንደሚገኝ አይታወቅም። ነገር ግን ከኮምቦልቻ ወልዲያ አላማጣ ያለውን መስመር በመጠገን ላሊበላና ሰቆጣ አሁን ሙሉ በሙሉ ኃይል እንዲያገኙ ለማድረግ ተችሏል። ከባህር ዳር እንደዚሁ አላማጣ ያለው የኃይል መስመር ጥገናም እንደዚሁ እየተገባደደ ነው የሚገኘው። በሁመራ ወልቃይት መስመር ደግሞ ጉዳት የደረሰበትን እንደዚሁ የኃይል መስመር ለመጠገንም የጉዳት ዳሰሳው ምን ድረስ ነው የሚለው ጥናቱ ተጠናቆ አሁን በአፋጣኝ ወደ ስራ እየተገባበት ያለበት ጊዜ ላይ እንገኛለን። በአጠቃላይ እንግዲህ በጦርነቱ ምክንያት በጣም ለረዥም ጊዜ የኃይል አገልግሎት ሳያገኙ ቆይተው የነበሩ አካባቢዎችን፣ ከተሞችን በተለይ ኤሌክትሪክ አገልግሎት ተጠቃሚ ለማድረግ ሲሰሩ በነበሩት ስራዎች አሁን ላይ ተጠቃሚ የሆኑትን ከተሞች ዝርዝር ስንመለከት የላሊበላ ከተማ ሙሉ በሙሉ ኃይል ማግኘት ችሏል። የሙጃ፣ የሽምሻ፣ ኩልመስክ፣ ዘሃ፣ ገነተ ማርያም፣ ቆቦ ከተማና ዙሪያው አካባቢ የሮቢት፣ ጎብዬ፣ አላማጣ፣ ኮረም፣ ዋጃ፣ ጥሙጋና ሰቆጣ አካባቢዎች ኃይል እንዲያገኙ ለማድረግ ተችሏል። በቅርብ ደግሞ አገልግሎቱን ለማግኘት ጥገና ስራቸው እየተገባደደ የሚገኙ አካባቢዎችም አሉ። ከነዚህ መካከል ዝቋላና ዳህና ወረዳ ይጠቀሳሉ። በአፋጣኝ ደግሞ ሌሎችም አገልግሎቱን እንዲያገኙ በዚህ ዘርፍ ላይ እየሰሩ የሚገኙ ባለሙያዎች ሌት ተቀን ዜጎች አገልግሎቱ እንዲያገኙ ለማድረግ እየሰሩ ነው የሚገኙት። በጦርነቱ ምክንያት እንግዲህ ጉዳት የደረሰባቸው እነዚህን አካባቢዎችና ዜጎችን መልሶ ወደ ሰላማዊ ኑሯቸው እንዲመለሱ ለማድረግ ወደ መደበኛ ኑሯቸው ለመመለስ በመንግስት በኩል ቁርጠኝነቱ አለ። ወደ ተግባርም ተገብቷል። ቀደም ሲል ባነሳሁላችሁ መልኩ ለዚህም ደግሞ ዓለም አቀፍ የልማት አጋሮችና ድጋፍ አድራጊ ተቋማትም እስካሁን ሲያደርጉት በነበረው ከዛም ከፍ ባለ መልኩ ትብብራቸውን አጠናክረው እንደሚቀጥሉ ይታመናል። መንግስትም እዚሁ ልክ ጥሪውን ያቀርባል። ሌላው ከዚሁ ጋር ተያያዥነት ያለውን ጉዳይ ስንመለከት በተለይ በሰሜን ኢትዮጵያ ላለፉት ሁለት ዓመታት ሲካሄድ የቆየውን ጦርነት ለማስቆም እንደዚሁም ዘለቄታዊ የሰላም መፍትሄ ለመስጠት የሰላም ስምምነቱ ከተደረሰ ወዲህ በፌዴራል መንግስትና በህወሓት መካከል በአፍሪካ ህብረት መሪነት ትልቅ ትርጓሜ የሚሰጠው የሰላም ስምምነት ከተደረሰ ወዲህ በውስጡ የተለያዩ ነጥቦች መቀመጣቸው ይታወቃል። ከስምምነት ነጥቦቹ መካከል እንግዲህ ሁለቱም ወገኖች የጠብ አጫሪ ቅስቀሳና ፕሮፓጋንዳ ተግባራትን እንዲያቆሙ የሚለው አንደኛው ነው። ጥላቻን፣ መራራቅን የሚያባብሱ ንግግሮችን፣ ትርክቶችን ማስቆም እንደሚገባቸው በስምምነት ሰነዱ በአንቀጽ 3 ቃል የተገባበት እና ሁለቱም አካላት እንደዚሁ ከስምምነት የደረሱበት ነው። በመሆኑም ይህንን የስምምነት ሰነድ እንደዚሁ ነጥብ በፍጥነት ተግባራዊ ለማድረግ እንዲረዳ የመገናኛ ብዙሃን የግጭት አገናዛቢና የሰላም ገንቢ የመረጃ ፍሰት ማጣቀሻ ወይንም መመሪያ ተዘጋጅቷል። በመገናኛ ብዙሃን ባለስልጣን በኩል ይሄ ኃላፊነት የተሰጠው ለዚህ ተቋም ነው። በዚህ ተቋም በኩል ይሄ መመሪያ ተዘጋጅቷል። እንግዲህ መመሪያው መሰረታዊ የመርሆችን፣ የጋዜጠኝነት፣ የመገናኛ ብዙሃን የስራ የሙያ እሴቶችን፣ ከዛ ባሻገር የስነ ምግባር ኃላፊነቶችን፣ ህዝባዊ ወገንተኝነትን፣ ተጠያቂነት አሰራሮችን ለማስፈን እነዚህን እንደ መነሻ መርሆ አድርጎ እየተዘጋጀ ነው። መመሪያው በአስቸጋሪ ግጭት ወቅት ሰላምን ለመገንባት የሚደረጉ ጥረቶችን ለማገዝ የመገናኛ ብዙሃን ትልቅ ሚና እንዳላቸው ከግምት ውስጥ በማስገባት መብትና ግዴታቸውን ለማብራራት ከዛም ባሻገር ደግሞ በዜጎች ላይ ጉዳት እንዳይደርስ እንደዚሁም በሰላም ስምምነቱ ላይ የተገቡ ቃል ኪዳኖችን ከማክበርና ከማስከበርም መነሻ ያደረገ አውድ ያለው መመሪያ ነው። ከዛ ባሻገር ግን የመገናኛ ብዙሃንን ነፃነትን ከመገደብ እንደዚሁም የይዘት ቁጥጥር ከማድረግ መንፈስ አለመሆኑ እዚህ ላይ ሊሰመርበት ይገባል ማለት ነው።
እንግዲህ የዚህ ሰነድ ዋና ዓላማ የመገናኛ ብዙሃንና ጋዜጠኞች የተለያዩ ህዝብን ከህዝብ የሚያጋጩ ከዛ ባሻገር ለሰላም ጥረቱ እንደዚሁ እንቅፋት ሊሆኑ የሚችሉ ዘገባዎችንና የተለያዩ ሀሳቦችን፣ አስተያየቶችን ከማሰራጨት እንዲቆጠቡ ለማድረግ ግጭትን ሊያባብሱ ከሚችሉ ሀሳቦች እንደዚሁ ራሳቸውን ማራቅ እንደሚገባቸው ያንንም ለማድረግ የሚያስችላቸውን አሰራር እንዲዘረጉ መመሪያ የሚሰጥ ከዛ ባሻገር ደግሞ የመሰረታዊ የሙያ መርሆችንም እንዲያከብሩ ለማድረግ አቅም የሚሰጣቸው መመሪያ ሆኖ እናገኘዋለን። ይህንን መመሪያ እንግዲህ በተመለከተ በቅርቡ የመገናኛ ብዙሃን ባለስልጣን ከኛው ተቋም ከመንግስት ኮሚኒኬሽን አገልግሎት ጋር በመሆን ዝርዝር አተገባበሩ ምን ይመስላል፣ መርሆቹስ በውስጡ የተካተቱት ነጥቦች ምንድን ናቸው የሚለው ጉዳይ በተመለከተ ለመገናኛ ብዙሃንና ለህዝቡ መረጃ ማብራሪያ የሚሰጥበት ይሆናል ማለት ነው። ወደ ሌላኛው አጀንዳ ልውሰዳችሁ። ሌላው አጀንዳችን እንግዲህ ከዚህ ከሰሜኑ ጦርነት ጉዳይ ወጣ ስንል የኢትዮጵያ ያላትን የተፈጥሮ ሀብቶች ለመጠቀም እንድትችል በተለይ ደግሞ በሰዎች ህይወት ላይ የሚተረጎም ለውጥን ማምጣት እንዲቻል ባለፉት ጥቂት ዓመታት በርካታ ህዝብን ያሳተፉ ብዙ ንቅናቄዎች ሲከናወኑ እንደነበረ የምናስታውሰው ነው። ከነዚህ መካከል እንግዲህ የአረንጓዴ አሻራ፣ የበጋ ስንዴን መጥቀስ እንችላለን። የበጎ ፍቃድ ስራዎችም ከዛ ባሻገር ደግሞ የማዕድ ማጋራት መርሃ ግብሮችም እንደዚሁ ማህበራዊ ኢኮኖሚያዊ እንቅስቃሴዎች ላይ ከፍተኛ ለውጥ ማምጣት ያስቻሉ እንደዚሁም ሚሊዮኖች የተሳተፉባቸው የንቅናቄ ስራዎች ናቸው። ትልቅ ውጤት ማምጣት የቻሉ መሆናቸውን የምናስታውሰው ነው። እንግዲህ በእነዚህ መርሃ ግብሮች የተገኘውን ውጤት ደግሞ አሁን ላይ በሌሎች ዘርፎችም ለመድገም እንዲቻል በቅርቡ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የሌማት ትሩፋት ንቅናቄ ወደ ስራ መግባቱ የሚታወስ ነው። ይህ ንቅናቄ በማህበረሰቡ ዘንድ በተለይ መሰረታዊ የአኗኗር ለውጥን ማምጣት በሚቻልባቸው ጉዳዮች ላይ ያተኮረ ነው። የአመጋገብ ለውጥን እንደዚሁ ለማምጣት እንዲቻል በግብርና ዘርፍ ውስጥ በመትከል የተገኙትን ውጤቶች አሁን ደግሞ በማርባት ለመድገም እንዲቻል የተለያዩ ንቅናቄዎች የሚደረጉበት ነው። እንደምታውቁት እንግዲህ ኢትዮጵያ በዓለም አቀፍ ደረጃ የምትታወቅበት ነገር ግን እምብዛም ያልተጠቀመችበት የእንስሳት ሀብት አላት። ይህንን ሀብቷን በአግባቡ መጠቀም እንድትችል ለማድረግ መዋቅራዊ የመንግስትንም ትኩረት ያገኘ ስራ ነው። ሰፊ የእንስሳትና የአሳ ሀብት ባለቤት ናት ሀገራችን። ለግብርናው ዘርፍ ደግሞ የሚውል ምቹ ስነ ምህዳርም አላት። በእንስሳት ሀብት እንግዲህ በአፍሪካ ቀዳሚ እንደሆነች ይታወቃል። ከዛ ባሻገር ግን ከ70 ሚሊዮን በላይ የዳልጋ ከብት፣ 52 ሚሊዮን ፍየል፣ 43 ሚሊዮን በግና 8 ሚሊዮን ግመል መኖሩንም የማዕከላዊ ስታቲስቲክስ ኮሚሽን የቅርብ መረጃ ያመለክታል። ይህ እንግዲህ እጅግ በጣም ትልቅ አቅም ነው እንደ ሀገር ከተመለከት ነው። ከወተት ሀብት አኳያ እንግዲህ ወደ 15 ሚሊዮን ላሞች እንዳሏትም እዚሁ ላይ ማንሳት ያስፈልጋል። ነገር ግን ሀገራችን ካላት የወተት፣ የዶሮ ስጋ እንደዚሁም የእንቁላልና የማር ምርታማነት አቅማችን አንጻር እስካሁን ተግባር ላይ መዋል የቻለው እጅግ በጣም ጥቂቱ ነው፣ በጣም ትንሹ ነው። ከአብዛኞቹ የምስራቅ አፍሪካ ሀገራት ይህንን መረጃ ስንመለከተው እጅግ በጣም ያነሰ ሆኖ እናገኘዋለን። የምርቶቹ የነፍስ ወከፍ ፍጆታም እንደዚሁ በእጅጉ ዝቅ ያለ ነው። ይህንን ችግር ለመቅረፍ እንደዚሁ ምርትና ምርታማነትን በዚህ ዘርፍ ላይ ለማሳደግ እንዲቻለው ይሄ መርሃ ግብር በንቅናቄ መልክ ወደ ስራ እንዲገባ የተደረገው። በዝቅተኛ የወተት ምርታማነት ምክንያት እንግዲህ የከፍተኛ የወተት ምርት ፍላጎት ክፍተት ይታያል። እዚህ ላይ የተወሰኑ ቁጥሮችን እንኳን ብንመለከት በጣም በግልጽ ማየት ይቻላል። በአጠቃላይ እንግዲህ አመታዊ የወተት ምርታችን 7.1 ቢሊዮን ሊትር ሲሆን አመታዊ የነፍስ ወከፍ ፍጆታችን ግን ከ66 ሚሊዮን ሊትር አለመብለጡ ነው ቁጥሮች የሚያሳዩት። በአንጻሩ ደግሞ የተቀነባበሩ የወተት ምርቶችን ወደ ሀገር ውስጥ ለማስገባት በአማካኝ 25.5 ሚሊዮን ዶላር በየአመቱ ወጪ ይደረጋል። እንግዲህ አሁን ያለው የወተት ምርት አጠቃቀም ለአንድ ሰው በአመት ከሚያስፈልገው ወደ 200 ሊትር አካባቢ ነው። ከሱ በጣም በእጅጉ ያነሰ መሆኑንም እዚሁ ላይ መመልከት ያስፈልጋል። ይሄ እንግዲህ ዓለም አቀፋዊ ልኬቶችን እንኳን ለመድረስ በጣም ብዙ ርቀት መጓዝ እንደሚያስፈልግ በግልጽ የሚያመላክት ነው። ከፍተኛ ቁጥር ያለው የሀገር ውስጥ ዝርያ ያላቸው ዶሮዎች ቢኖሩም አሁንም ምርታማነታቸው እጅግ በጣም አነስተኛ በመሆኑ በቂ ምርትን ከዚህ ዘርፍ እንደዚሁ ማግኘት አልተቻለም።
ሌሎች እንግዲህ በተመሳሳይ የኢኮኖሚ ደረጃ ላይ በተመሳሳይ የተፈጥሮ ሀብት ደረጃ ላይ የሚገኙትንም ሌሎች ሀገራት ስንመለከት ከደረሱበት ደረጃ አንጻር በጣም አነስተኛ መሆኑን እዚሁ ላይ ማሳየት ያስፈልጋል። በትንሹ ደግሞ አሁን ያለበትን የምርትና ምርታማነት መጠን በአምስት እጥፍ ማሳደግ ያስፈልጋል፣ እነዚህ ሀገራት የደረሱበት ላይ ለመድረስ ማለት ነው። እንግዲህ በሀገራችን የንብ ሀብት እንደዚሁ እጅግ በጣም እምቅ አቅም ያለበት ነው፣ ብዛም ያልተሰራበት ዘርፍ ሆኖ እናገኘዋለን። በአመት ወደ 147,000 ቶን ማርና 11,000 ቶን ሰም የሚመረት ቢሆንም ይሄ ግን አሁንም በሀገር ውስጥ ያለውን ፍላጎት ለመሸፈን እንደዚሁም የውጭ ንግድን እንደዚሁም ለማበረታታት በሚያስችል መልኩ እየተሰራበት እንዳልሆነ በግልጽ መመልከት ያስፈልጋል። እነዚህን ዝርዝር እውነታዎች ለመቀየር ነው እንግዲህ የሌማት ትሩፋት መርሃ ግብር አሁን በሀገራችን በንቅናቄ መልክ ወደ ስራ የገባው። ይሄ ዘርፍ ደግሞ በቀጥታም ይሁን በተዘዋዋሪ በእያንዳንዳችን ህይወት ውስጥ በእያንዳንዳችን ጓዳ ውስጥ መተርጎም የሚችል መሆኑንም መመልከት ያስፈልጋል። የሌማት ትሩፋት የአራት ዓመት ፕሮግራም ነው የሚሆነው፣ የአራት ዓመት መርሃ ግብር ነው። እስከ 2018 ድረስ ተግባራዊ የሚደረግ ይሆናል። ዋና ዋና ግቦችንም እዚህም ላይ ስንመለከት የእንስሳት ምርትና ምርታማነትን ማሳደግ ዋነኛው ነው። የምግብን ስርዓትን እንደዚሁም የምግብ ዋስትናን በዚህ ዘርፍ ማረጋገጥ ደግሞ የሚጠበቅ ውጤት ነው። በዚሁ ልክ ደግሞ ዘርፉ ከፍተኛ የሆነ የስራ እድልን ለመፍጠር ያስችላል እና ሚሊዮኖች በዚህ ዘርፍ አማካኝነት የስራ እድል ይፈጠርላቸዋል ተብሎ ይጠበቃል። ከዛ ባሻገር የወጪ ንግድንም እንደዚሁ ለማበረታታት እና ከዘርፉ ሀገራችን የምታገኘውን የውጭ ምንዛሬ መጠን ከፍ ማድረግ ይቻላል። ከውጭ የሚገቡ ቀደም ሲል ስጠቅስላችሁ እንደነበረ ወደ ሀገራችን የሚገቡ የተለያዩ ምርቶችም አሉና እነሱንም ሀገር ውስጥ ምርት የመተካቱ ዓላማ ሌላኛው ነው። በተወሰኑ ባጭሩ ዝርዝር ዓላማዎቹና ግቦቹን ላስቀምጥላችሁ። አሁን የወተት ምርትን በተመለከተ ሀገራችን ካለችበት ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር ማድረስ አንደኛው ዓላማው ነው። የዶሮ እርባታን በማሻሻል የዶሮ እንቁላል ምርትን ከ3.2 ቢሊዮን ወደ 9.1 ቢሊዮን ከፍ ማድረግ የሚለው ሌላው ሁለተኛው ዓላማው ነው። የዶሮ ስጋ ምርትንም ከ900,000 ቶን ወደ 240,000 ቶን ከፍ ማድረግ እና በእያንዳንዳችን ጓዳ ውስጥ የሚተረጎም ለውጥን ማምጣት ይጠቀሳል። ሌላው የማር ምርትን ከ147,000 ቶን ወደ 296,000 ቶን ማድረስም ተጠቃሽ ዋና ዋና ግቦቹ ናቸው ማለት ነው። እነዚህን ግቦች ለማስፈጸም እንግዲህ በርካታ የማስፈጸሚያ ዝርዝር ስልቶች ተነድፈዋል። ከነዚህ መካከል አንደኛው የማስተባበሪያ ሰፊ አደረጃጀትን መፍጠር የሚለው ነው። ይህንን አይነት ሀገር አቀፍ ንቅናቄ ውጤታማ ለማድረግ ሰፊ የሆነ የማስተባበር እንደዚሁም ኃላፊነትን የመውሰድ ስራ ይጠይቃል እና ትልቅ ትኩረት ተሰጥቷል። የቴክኒክና የክትትል ድጋፍን እንደዚሁ ማስፋፋት ያስፈልጋል። በዚህ ስራ ላይ የሚሰማሩ ባለሙያዎች ከፍተኛ የሆነ የቴክኒክ ድጋፍ ያስፈልጋቸዋል። ሰፊ የሆነ ሳይንሳዊ እውቀትን እንደዚሁ የሚፈልግ ነው እና ይህንንም ከግምት ውስጥ ባስገባ መልኩ የባለሙያዎች ድጋፍን ማስተባበር የሚለው ይጠቀሳል። የግሉን ዘርፍም እንደዚሁ ማሳተፍ ከፍተኛ ትኩረት ተሰጥቶታል። የምርት ግብአትና የቴክኖሎጂ አቅርቦትን ማበረታታት የሚለው እዚሁ ላይ ተጠቃሽ ነው። እንግዲህ ይህንን ለመስራት ከፌዴራል ደረጃ እስከ ቀበሌዎች ድረስ በሁሉም ክልሎች የሚተገበር ይሆናል። በከፍተኛ የኃላፊነት ስሜት ክልሎችም ከተማ አስተዳደሮችም ይህንን ስራ ወደ ራሳቸው ወስደው በዝርዝር የአፈጻጸም ስልቶችን እንደዚሁ ቀርጸው አሁን ላይ ወደ ስራ ተገብተውበታል። ሁሉም ዜጋ ደግሞ እዚህ ላይ መሳተፍ ያስፈልገዋል ማለት ነው። ሌላው ለዛሬ እንድንመለከተው የወደድኩት ጉዳይ ሀገራችን ትልልቅ ሁነቶችን ታስተናግዳለች በዚህ አሁን ባለንበት ወር። እነዚህ ሁነቶች ደግሞ ትልቅ ሀገራዊ ፋይዳም አላቸው። ከነዚህ መካከል እንግዲህ 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ይገኝበታል። ይሄ ዓለም አቀፍ ሁነት ከህዳር 19 እስከ 23 የሚካሄድ ሁነት ነው። አምና ለዚሁ ለዓለም አቀፍ ጉባኤ መሰረት የጣለው እና አሁን ዘንድሮ ሀገራችን ይህንን ዓለም አቀፍ ጉባኤ እንድታስተናግድ መሰረት የጣለው
مككر بحملة ور مكايدو يمي تواصلو ይህንን ተከትሎ ነው እንግዲህ የዘንድሮ ከህዳር 19 ጀምሮ የዓለም አቀፍነት በሀገራችን የሚካሄደው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ለማዘጋጀት እንዲቻል በስኬታማነት ለማጠናቀቅ እንዲቻል በርካታ ዝግጅቶች እየተከናወኑ ነው የሚገኙ። በነገራችን ላይ 16ኛውን ጉባኤ ያስተናገደችው ፖላንድ ነበረች። አሁን ሀገራችን ከፖላንድ ተረክባ ነው የዘንድሮ ጉባኤ የምታዘጋጀው ማለት ነው። እንግዲህ ይሄ ጉባኤ አምስት ዋና ዋና ጭብጦች አሉት። አንደኛው ከበይነ መረብ አገልግሎት አንጻር ይህንን ግንኙነት ማግኘት የማይችሉ አካላትን የማይችሉ ዜጎችን ወደ አገልግሎቱ ለማስገባት የሚደረጉ ዓለም አቀፍ ጥረቶች ላይ የሚመክር ነው። የመረጃ ማስተዳደር እና የግል መረጃ ጥበቃም እንደዚሁ በዚህ ዓለም አቀፍ ጉባኤ ላይ ትኩረት ያገኘ ሌላኛው ርዕስ ነው። ሌላው እንግዲህ ከአገልግሎት አሰጣጥ ጋር በተገናኘ የተቆራረጠ የበይነ መረብ አገልግሎትን ለማሻሻል እንዲቻል እና ይህንን የመቆራረጥ ችግሮችን ለመፍታት በዓለም አቀፍ ደረጃ ምን አይነት መፍትሄዎች ሊቀመጡ ይችላሉ የሚለውን ጉዳይ ላይ እንደዚሁ እንደሚመክር ይጠበቃል። ሌላው የዘርፉን ደህንነት ማረጋገጥ ነው። ይህ ዘርፍ በከፍተኛ ሁኔታ ለወንጀል የተጋለጠ ዘርፍ መሆኑ ይታወቃል። የዚህ ዘርፍ ደህንነት ማረጋገጥ ጥበቃ ማድረግና ከዛ ባሻገር ደግሞ በዋነኛነት ተጠያቂነትን ማስፈን የሚለው እንደዚሁ ትኩረት ያገኘ ነው። ሌላው የመጨረሻው የመጪ ጊዜ ቴክኖሎጂዎች ለምሳሌ እንደ አርቲፊሻል ኢንቴሊጀንስ ወይም ሰው ሰራሽ አስተውሎቶችን እንዴት አድርገን በዚህ ዘርፍ ላይ መጠቀም እንችላለን፣ ሀገራችን እንደዚሁም በዓለም አቀፍ ደረጃ ያለው ልምድ ምን ይመስላል የሚለው ላይ በከፍተኛ ሁኔታ ትኩረት አድርጎ የሚመክር ነው። እንግዲህ ሀገራችን ለምን ይህንን ጉባኤ እንድታስተናግድ በዚህ ወቅት ተመረጠች የሚለውንም መመልከት ያስፈልጋል። በዘርፉ ከፍተኛ የሆኑ ማሻሻያዎች እየተደረጉ እንደሆነ ይታወቃል። እነዚህ ማሻሻያዎች በአጠቃላይ ተደምረው እንግዲህ 17ኛውን ጉባኤ እንድታዘጋጅ ሀገራችን የተመረጠችበት ምክንያት ነው። የዲጂታል ኢትዮጵያ ስትራቴጂ 2025 ስትራቴጂ ጸድቆ እንግዲህ ወደ ስራ መግባቱ አንደኛው ምክንያት ነው። ሌላው በቴሌኮም ዘርፍ ላይ የተለያዩ ማሻሻያዎችን እያደረገች ትገኛለች ሀገራችን። ከዚህም ለዓለም አቀፍ ተወዳዳሪዎች እንደዚሁ ዘርፉን ክፍት ማድረጓ፣ ሌላው የቴሌኮምና የበይነ መረብ ተደራሽነትንም ለማሳደግ እንዲቻል ተጨባጭ ለውጦችን ማስመዝገብ የቻለች በመሆኑ ይህንን ጉባኤ እንድታዘጋጅ ተመርጣለች ማለት ነው። እንግዲህ ይህንን ጉባኤ ሀገራችን የጀመረችው የቴሌኮም ዘርፍ ሪፎርሞች አሉ፣ ማሻሻያዎች አሉ። እንደዚሁም ደግሞ በዘርፉ ያሉ ውጤቶችንም ሌሎች ሀገራት ለማሳየት ያስችላታል። የጉባኤ ተሳታፊዎችም የሀገሪቱን እድገት እንዲገነዘቡ ለማድረግም ትልቅ እድል የሚፈጥር ዓለም አቀፍ ጉባኤ ነው። ከተለያዩ ዓለም አቀፍና ሌሎችም ባለድርሻ አካላት የልማት አጋሮችን ጭምር ወደዚህ ጉባኤ ላይ ለመሳተፍ በሺዎች የሚቆጠሩ ተሳታፊዎች የሚስተናገዱበት ነው እና የሀገራችን የኮንፈረንስ ቱሪዝም በማበረታታት በዘርፉ በተለይ የተገኙ ለውጦችንም ለማሳየት ከዘርፉ የሚገኘውንም ሀገራችን የምታገኘውን ገቢ ለማሳደግ ያስችላል። በተለይ እንደምታውቁት የቱሪዝምና የኮንፈረንስ ቱሪዝም በተለይ ዘርፉ መቀዛቀዝ የታየባቸው ዓመታት እንደነበረ ይታወቃል። ይህንን ዳግም እንዲያንሰራራ ለማድረግና ከዘርፉ የሚገኘውንም ገቢ ከፍ ለማድረግ እንዲቻል ይሄ ዓለም አቀፍ ጉባኤ ትልቅ ሚና እንደሚኖረው ይጠበቃል። ከዛ ባሻገር ግን አንድ ትልቅ ሌላ ትርጉምም አለው። እንግዲህ ባለፉት ሁለት ዓመታት የኢትዮጵያን ገጽታ ለማጠልሸት በጣም በርካታ ጥረቶች በብዙ አካላት በኩል ሲደረግ እንደነበረ ይታወቃል። ብዙ የጣሩ አካላት መኖራቸውን እንደዚሁ ተመልክተናል። የዓለም አቀፍ ጉባኤ እንግዲህ በኢትዮጵያ አስተናጋጅነት መካሄዱ ለዚህ የኢትዮጵያን በጎ ለማውራት ለማይሹት አካላት ትልቅ ምላሽ የሚሰጥ ነው። የኢትዮጵያን ገጽታ ለመገንባት የሚያስችል ነው። እምቅ አቅሟን ለማሳየት የሚያስችል ነው። ኢትዮጵያዊነት ጨዋነትን፣ እንደዚሁም ደግሞ ትልልቅ እውነቶችንም የማስተናገድ ልምዷን ዳግም ለመላው ዓለም የምታሳይበት እውነት ሆኖ እናገኘዋለን ማለት ነው። ሌላው ላነሳላችሁ የምፈልገው ከዚሁ ርዕሰ ጉዳይ ሳንወጣ በዚህ ወር የሚካሄደው በማዕድን ዘርፍ ላይ በተለይ ትልቅ ትርጉም ያለው እንደዚሁ እውነት አለ። የማዕድን ዓለም አቀፍ ኤክስፖ ከህዳር 1 እስከ 3 ድረስ ይከናወናል። በኤክስፖ ላይ ከ270 በላይ ሀገራት የሀገር ውስጥና የውጭ ኩባንያዎች ይሳተፉበታል ተብሎ ይጠበቃል። በዚህ ዘርፍ ላይ የሚሰሩ ማለት ነው። የማዕድን ኩባንያዎች፣ ጌጣጌጥ አምራቾች፣ ላኪዎች፣ እንደዚሁም የማዕድን ቴክኖሎጂ
ላይ የሚሰሩ የተለያዩ አካላት እንደዚሁ ተሳትፎ የሚያደርጉበት ነው። ከዛ ባሻገር ግን የማዕድን ዘርፍ ከፍተኛ የሆነ የፋይናንስ ድጋፍንም የሚፈልግ ነው እና እነዚህ ዓለም አቀፍ የፋይናንስ አድራጊ ተቋማትም በዚህ ኤክስፖ ላይ እንዲሳተፉ ለማድረግ እና የሀገራችንን እምቅ አቅም ለማሳየት ለማስተዋወቅ ትልቅ በር የሚከፍት ሁነት ሆኖ እናገኘዋለን። ለሀገራችን የማዕድን ዘርፍ እንደዚሁ አዳዲስ ቴክኖሎጂዎችንም ለማስተዋወቅ የሚያስችል እድልን ይፈጥራል። ሌላው እንግዲህ የስራ እድልንም ለመፍጠር እንዲያስችል በተለይ ደግሞ ወጣቶች ወደዚህ ዘርፍ በስፋት እንዲገቡ ለማድረግም ትልቅ ርዕሰ ጉዳይ ሆኖ መገናኛ ብዙሃንም የኢትዮጵያን በጎ እንዲያወሩ የሚያደርጋቸው አንዱ ሁነት ሆኖ እናገኘዋለን ማለት ነው። እንግዲህ እነዚህና ሌሎችም ተጠባቂ ሁነቶች በኢትዮጵያ መካሄዳቸው ሀገራዊ ፋይዳው እጅግ ከፍተኛ መሆኑን እዚህ ላይ በጣም ማስመር ያስፈልጋል። በሀገራችን ላይ የሚዲያና የዲፕሎማሲ ዘመቻዎች ተከፍተው ከፍተኛ የተቋማትና ሀገራሽ የተለያዩ ሀገራት እንደዚሁ ምላሽ ለመስጠት የሚያስችሉ ሁነቶች ሆነው እናገኛቸዋለን። ለእነዚህ ዓለም አቀፍ ሁነቶች ስኬት ደግሞ የሚመለከታቸው የዘርፉ ባለድርሻ አካላት ከሚያደርጉት ጥረት ባሻገር እያንዳንዳችን ለሁነቶቹ መሳካት እንደዚሁም ደግሞ ሀገራችን በዓለም አቀፍ ደረጃ ገጽታዋን ለመገንባት የሚያስችሉ ከኮንፈረንስ ቱሪዝም እና ሌሎች ከሁነት ጋር ተያያዥነት ያላቸው የቱሪዝም ዘርፍን ለማበረታታትም ትልቅ አቅም የሚፈጥሩ ናቸው እና ሁሉም ዜጋ ከተለያዩ የዓለም ሀገራት የሚመጡ በሺዎች የሚቆጠሩ እንግዶችንም የምናስተናግድበት ወቅትም በመሆኑ እያንዳንዳችን በፍጹም የኢትዮጵያ ጨዋነት ከዚህ በፊት ትልልቅ እውነቶችን የማስተናገድ ልምድ ያላት ሀገር ናት እና በእንክብካቤ አስተናግዶ በመሸኘት እያንዳንዱ ኢትዮጵያዊ የሀገሩ አምባሳደር የሀገሩ ልዑክ መሆኑን ከግምት ውስጥ በማስገባት እነዚህ እውነቶች በተሳካ ሁኔታ ተከናውነው በስኬት እንዲጠናቀቁ ለማድረግ እያንዳንዱ ዜጋ ድርሻውን እንዲወጣ በዚሁ አጋጣሚ መንግስት ጥሪ ያቀርባል።